ክሊኒካችሁ እንግዲህ የሚሰጠውን የቆዳና ተያያዥ ህክምናዎች ተመልካች ጋር ልናደርስ ነው የመጣ ነው። ታስጎበኙን አላችሁ አይደለ? አዎ፣ ከዚህኛው ክፍል እንጀምራለን። ይሄኛው ክፍል ስትራላይዜሽን ሩም ነው። ማቴሪያሎች ከመሰራታቸው በፊት ስትራላይዝ ቢደረጉበት ይሄኛው ክፍል ነው። ጽዳታቸውን ተጠብቀው ስታንዳርዳቸውን ተጠብቀው የሚወጡት ከዚህ ክፍል ነው። ከዛ በኋላ ይሄኛው ሌላኛው ክፍላችን ቦታው እንደምታዩ ሰፊ ነው። በአንደኝነት ታካሚዎቻችን በአንደኝነት ብራይት የሆነ ነገር አብዛኛው የህክምና ሰርቪስ የሚጀምረው አገልግሎት ከሳይኮሎጂካል ቴራፒ ነውና የስነ ልቦናን ከማከም ስለሚጀምር ብራይት የሆነ ነገር ነው እዚጋ የምታየው። እነዚህ የህክምና ሰርቪሶቻችን ናቸው። ሌሎቹም እዚጋ ያሉት ሰርቪሶች ለማህበረሰቡ ትምህርትን የሚያስጨብጡ ናቸው። ይሄ አዲሱን ቴክኖሎጂ የህክምናውን ቴክኖሎጂ ለማህበረሰቡ ማስተዋወቅ ነው። ዝም ብሎ መጥቶም ቢያነባው አሪፍ መረጃ ማግኛ ሴንተር ይሆናል ብለን እናስባለን። ታካሚዎች ሲመጡ በቀላሉ ምን አይነት አገልግሎት ማግኘት ይችላሉ የሚለውን መረጃ እዚሁ አግኝቶ መስተናገድ ይችላል። ስለዚህ እንቀጥል። መጀመሪያ እንደመጡ የሚያገኙት ሪሰፕሽን ነው። ሪሰፕሽናችን ይህን ይመስላል። እንደምታዩ ሰፊ ነው። እንግዶቻችን ታካሚዎቻችን በሚመጡ ሰዓት መጀመሪያ ላይ እዚህ ጋር ነው የሚያርፉት። እዚህ ጋር ካረፉ በኋላ ከካርድ ይወጣላቸዋል፣ ወደ ሐኪም ጋር ይደርሳሉ ማለት ነው። ጥቂት አረፍ ብለን ፋታ ወስደን አገልግሎታችሁን እንዲሁም ደግሞ የተለያዩ የህክምና ሀሳቦችን ብናነሳ ደስ ይለኛል። መልካም። ወደ ክሊኒካችሁ ስለጋበዛችሁን እጅግ አድርገን እናመሰግናለን። ክሊኒካችሁ የሚሰጧቸውን ሰርቪሶች ብንተዋወቅ ደስ ይለኛል። ጥሪያችን አክብራችሁ ስለመጣችሁ እኛም በጣም እናመሰግናለን። ክሊኒካችን አምረን ስፔሻላይዝድ የቆዳና የአባላዘር ክሊኒክ ይባላል። ክሊኒካችን ቤተል ላይ የዘይሞ ህንፃ ሁለተኛ ፎቅ ከቢጫ ቆንጎን ከቢጫ ፎቅ በስተግራ በኩል ይገኛል። ክሊኒካችን እውቅ በሆኑ የቆዳ ኤክስፐርት ስፔሻሊስቶች የተደራጀ ነው። አብዛኛው ሰርቪሶቻችን የቆዳና የአባላዘር ህክምና ላይ ቤዝ የምናደርግ ይሆናል። የቆዳ ህክምና ስንል ላይክ ብዙ ሰዎች እንደ ሌክዥሪ ወይም ደግሞ የቅንጦት ህክምና አድርገው ይቆጥሩታል እና እናንተ ወደዚህ አገልግሎት ስትመጡ ምን መነሻ አድርጋችሁ ነው? እንዲሁም ደግሞ የትምህርት ዝግጅቶቻችሁ ምን ይመስላል? አመሰግናለሁ። የኛ አብዛኛው የቆዳ ህክምና በዋነኝነት ቆዳ የውስጣዊ አካል መገለጫ ነው ተብሎ ነው እንደ ህክምናው የሚገለጸው። ምክንያቱም አብዛኛዎቹ የውስጣዊ ያሉ ችግሮች ለምሳሌ አንድ ሰው በሽታው ከመያዙ በፊት መገለጫዎች ይሆናል። ለምሳሌ የስኳር በሽታ ያለበት ሰው በቆዳው ላይ የሚታዩ ምልክቶች ይኖራሉ። እንዲሁም ደግሞ ሌሎች የጨጓራ በሽታ ላለበት ሰውም እንዲሁ ኤክስተርናል የሆኑ የሚታዩ ነገሮች ይኖራሉ። የካንሰርም እንዲሁ የሚታዩ ነገሮች ይኖራሉ። ሌሎችም የካንሰር በሽታዎችም መገለጫዎች አሉት፣ ላዩ ላይ ቆዳችን፣ ፊታችን ላይ የሚታዩ ማለት ነው። እነዚህ ነገሮች ቆዳን በዋነኝነት ያው ከረንትሊ ደግሞ ወዳለው ማርኬት ስንመጣ ብዙ ሰው ለዌስተርን ወርልድ ይሄ ለምዕራባውያን አኗኗር ዘይቤ የተጋለጠ ሆኖ እናገኘዋለን። የተለያዩ ሜካፖች አሉ፣ የስኪን ታይፒንግ የሚፈልጉ ሆኖ ነገር ግን ሁሉም ሰው አግኝቶ በዘፈቀደ በየሾፒንግ ሴንተሩ ሄዶ የሚጠቀማቸው ይሆናሉ። እነዚህ ነገሮች ከእንትኑ በላይ ሰዎቹ ከሚፈልጉት ከጥቅሙ በላይ ጉዳቱ ሲያመዝን እናየዋለን። ባለፈው የፕራክቲሶቻችን ያስተዋልነው ነገር በዋነኝነት ምንድን ነው? ሰዎች በዋነኝነት ይሄ ኤክስፐርት ተች የሚሉት ነገር አለ፣ ፈረንጆች ባለሙያዊ መነካት የሚሉት ነገር አለ። እና ይህንን ቤዝ ያደረገ ከሌሎቹ እዚያ ከከተማችን ላይ ከምናያቸው ክሊኒኮች ዌል ኖውን የሆኑ ሲኒየር ኤክስፐርት ስፔሻሊስቶች በዋነኝነት የያዘ ነው የሚሆነው። ለመጥቀስ ያህል ዋነኛው ሐኪማችን ዶክተር አመል በሽር ይባላሉ። ዶክተር አመል በሽር የአዲስ አበባ ዩኒቨርሲቲ የአሲስታንት ፕሮፌሰር ናቸው። በቆዳ ሕክምና ላይ ወደ 10 ዓመት የስራ ልምድ አላቸው። እንዲሁም ደግሞ የኢትዮጵያ ደርማቶሎጂክ ሐኪሞች ማህበር የቆዳ ሐኪሞች ማህበር ፕሬዚዳንት ነበሩ። እንዲሁም ደግሞ የኢንተርናሽናል የተለያዩ ኦርጋን ዓለም አቀፍ የሆኑ የሐኪሞች ማህበራት አሉ። የነዛም ደግሞ ሜምበር ናቸው። እንዲሁም ደግሞ ከነዛ ሜምበር ከሆኑባቸው ተቋማት ለምሳሌ እንደ ጋላዳሪ አዋርድ ላይክ እዚህ ጋር እንደምናየው ጋላዳሪ አዋርድ ሰርቲፊኬት ኦፍ አፕሪሺዬሽን ሰርቲፊኬቶቹን እንደውም ላሳየሽ ደስ ይለኛል።
ሰርተፍኬቶቻችን ከብዙ በጥቂቱ እነኚህን ይመስላሉ። የመጀመሪያው የኢንተርናሽናል ሶሳይቲ ኦፍ ደርም የቆዳ ሐኪሞች ስብሰባ ላይ ይሄ ጋላዳሪ አዋርድ ነው። ይሄ ጋላዳሪ አዋርድ የሐኪሞች እዛ ላይ የፖቴንሻላቸውን ያሳያሉ። አዋርድ ዊኒንግ ይሆናሉ። እዛም ላይ አዋርድ ዊነር ነበሩ ሐኪማችን። እዛ ላይ አዋርድ ዊነር ከሆኑ በኋላ ይሄ ሪኮግኒሽን ፔፐር የተሰጣቸው ነው። ይሄኛው ደግሞ የኢንተርናሽናል ሶሳይቲ ኦፍ ደርማቶሎጂ ሜንተርሺፕ ለተለያዩ ሀገራት ከሰጡ በኋላ የተሰጠን የሰጣቸው የሜንተርሺፕ ፔፐር ነው። እነዚህ ሌላኛው ደግሞ ሌላ በቅርቡ ደግሞ ወደ ሀገራችን ኢንትሮዲዩስ ለምናደርገው ደርማፔን ወርልድ ይሄ ማይክሮ ኒድሊንግ ቴክኖሎጂ የምንለው አለ። በጥቃቅን መርፌዎች ቆዳን ወደ ነበረበት ቦታ የመመለስ የምንለውና በኋላ ላይ ከምንዞር ምን መለከታቸው እንትን ይኖራሉ። ይሄ የዛ ሰርቲፊኬሽን ነው። ሌሎችም አሉ፣ ግን ከብዙ በጥቂቱ ይሄን ብናይ ይሻላል ብዬ ነው። ከዚህም ደግሞ በተጨማሪ እኛ ክሊኒክ ላይ የቆዳ ሰብ የሰርጅኖች ይኖሩናል። የቆዳ ሰርጀሪዎች እዚሁ ክሊኒክ ላይ ይሰጣሉ። ለየት የሚያደርገን በሌላው ደግሞ ምንድነው ሰዎች እኛ ጋር መጥተው ከረንትሊ ኢትዮጵያ ላይ ያሉት ሜዲኬሽኖች ፋርማሲ ውስጥ የሚኖረን መድኃኒት ይኖራል። በተለያየ መንገድ ደግሞ ሰዎች ዘንድ የተለያዩ ኮስሞቲክ ፕሮዳክቶች ይኖራሉ። ለቆዳ ተስማሚ የሆኑ ፕሮዳክቶችን ለነሱ በሚመች መልኩ ለቆዳቸው በምን መልኩ መያዝ እንዳለባቸው ሪከመንድ የሚደረጉ የሚመከሩ የሆኑ የቆዳ ምርቶችን እነዚህን ብትጠቀሙ ብለን ሪከመንድ እናደርጋለን። የሚችሉም ከሆነ ከሀገር ውስጥ ካሉት እንጀምራለን። ወደ ውጭም ደግሞ የሚፈልግ ከሆነ እነዚህም በዚህ ቦታ ሊያገኟቸው ይችላል ብለን ሪኮመንዴሽን እንሰጣለን። በጣም ደስ ይላል። እነዚህ ሰርቲፊኬቶች እንግዲህ ላይክ ፕሮፌሽናሊ ሰርቲፋይድ ሆነ ስትሰራ እና በልምድ ስትሰራ አንድ አይደለም። የዶክተርን የትምህርት ዝግጅት እና የስራ ልምዶች አይተናል። ላይክ የቆዳ ሕክምና ብዙ ጊዜ ስናየው ሌሎች ሕክምና ሴንተሮች ላይ ሲሰጥ አሰልቺ ነው፣ ትግስት ይጠይቃል። አመት ሁለት አመት ከስድስት ወር ጀምሮ አይነት የመውሰድ ባህሪ ያለው ሕክምናው በራሱ እና እናንተ ጋር ይሄንን ለማስቀረት ላይክ መሳሪያዎችን ከማስገባት ጋር በተያያዘ እንዲሁም ደግሞ መድኃኒቶችም ቶሎ አይገኙም፣ እንዲህ ሀገር ውስጥ ሬር ናቸው እና እነዚህ ችግሮችን ፊክስ ከማድረግ ጋር የእናንተ ክሊኒክ እየሰራ ያለውን ብንሰማ። ቲንክ ዩ። የመጀመሪያው ከጥያቄ ይሄ ይሄኛው መጨረሻ ላይ ያየነው ሰርቲፊኬሽን ከውጭ መድኃኒቶች እንድናመጣ ያደርገናል። ይህ እነዚህ ፕሮዳክቶች በሙያው ብቃት ማረጋገጫ ለሰጣቸው ሐኪሞች የሚሸጡ መድኃኒቶችን ጭምር ከውጭ ማምጣት እንችላለን። ከረንትሊም አሁን የምንሰጣቸው የመጀመሪያው ትልቁ ቴክኖሎጂ ከረንትሊ አብዛኛዎቹ እኛ ጋር ያሉት ሰርቪሶች ቅድም እንዳየናቸው ሰርቲፋይድ በሆነ ባለሙያ ነው የሚሰጡት። እነዚህ መድኃኒቶች አብዛኛዎቹን ከውጭ ነው ኢምፖርት የምናረጋቸው። ኢምፖርት አድርገን ነው ለተገልጋይ ብናቀርበው። እኛ ጋር የምንሰጣቸው ISO ሰርቲፋይድ የሆኑ ኢሮፒያን ስታንዳርድ ፊት የሚያደርጉ አሜሪካን ስታንዳርድ ፊት የሚያደርጉ ፕሮዳክቶችን ነው የምንጠቀመው። እነዚህም ፕሮዳክቶች በምንጠቀምበት ሰዓት ማቴሪያሎቻችንም ኢንተርናሽናሊ ሰርቲፋይድ የሆኑትን ነው የምንጠቀመው። እንዲሁም ደግሞ ከዛም በተጨማሪ ደግሞ ሲኒየር የሆኑ የደርማቶፓቶሎጂ ወይ ደግሞ የቆዳ ናሙና ምርመራ ሁላ እናደርጋለን በዚህ ክሊኒክ። እነዚህ ለየት ያደርጉናል። አብዛኛዎቹ ላይ የሚገኙ ሰርቪሶች በአንድ ባለሙያ ፓተርን የሚሄዱ ናቸው። እኛ ጋር እንትኑን ሰፋ ለማድረግ ጊቪንግ አን ኦፕሽን ምርጫ ለማህበረሰቡ ማቅረብ ነው የእኛ ኢንተረስት በዚህ። አይ ቲንክ ለማህበረሰቡ ጥሩ ሰርቪስን ዴሊቨር እናደርጋለን ብለን እናስባለን። ወይ እንደሰማነው እንግዲህ ዶክተር ኢንተርናሽናል ህክምናዎች ላይክ መድኃኒቶችን ከማስመጣት ጋር እንዲሁ ማዘዣዎችን ልኮ ኮንታክት ከማድረግ ጋር በተያያዘ የተለየ ስራ እንደምትሰሩ ሰምተናል። ስለሱ ትንሽ ነገር በለን። ያው ይሄ የውጭ ሀገሩን የሀገራችን ማህበረሰብ ከኢትዮጵያ ወጥቶ ውጭ በሚኖርበት ሰዓት የኑሮ ሁኔታም ትንሽ አዳጋች ይሆናል። ውጭ ሀገር ላይ የህክምናው ስታንዳርድ ከፍ ያለ ስለሆነ የእኛ ማህበረሰብ የእኛ ዜጋ ወደዛ ከወጣ በኋላ ሄዶ የሚፈልገውን ህክምና ለማግኘት የሚቸገርበት አጋጣሚ ይኖራል። ከስራ መጣበብም ደግሞ የላንጉዌጅ ባሪየርም ይኖራል፣ የቋንቋ አለመግባባት ይኖራል እና ይህን ከማስቀረፍ አንጻር ከዚህ በፊትም ስንሰራበት የነበረው ምንድን ነው ሰዎች ካሉበት ሀገር ሆነው የሚፈልጉትን የቆዳ ላይ ችግራቸውን ይልኩልናል።
እና ማከራቸዋለን ያለውን የቆዳቸውን ችግር በዚህ መልኩ ቢቀራፍ ሚለውን ነገር ምክራችን ምክራዘል ነገር እንሰጣቸዋለን ከዛ በተጨማሪ ደግሞ መድኃኒቶችን እናዘላቸዋለን እዛው ደግሞ መድኃኒቱን ዴሊቨር እንዲያደርጉ ኢንተርናሽናሊ ሰርቲፋይድ የሆኑ ነገሮች ስላሉን ባሉበት ሀገር ላይ አክሰስ እንዲያደርጉ ማድረግ እንችላለን በዋነኝነት ይሄ አረብ ሀገራት ላይ ሳውዲ ዱባይ ቤሩት ኳታር ኩዌት እነዚህ ሊባኖስ እነዚህንም ሀገራት ዩሮፕም ያሉ ኢትዮጵያውያን ወይ ደግሞ ከኢትዮጵያም ውጭ ያሉ ሰዎች ካሉ ኢትዮጵያን ወዳጆች ምን ብለን እንላቸው ማንኛውም ሰው ኮንታክት ሊያደርገን ይችላል ምናልባት ምንግባባበት ቋንቋ አማርኛም አረብኛም እንግሊዘኛም ካስፈለገ ኦሮምኛም ኮንታክት ማድረግ እንችላለን በእነዚህ ቤዝ አርገን ከአዲስ አበባ ውጭ ያሉ ሰዎች እንዲሁ ኮንታክት ሊያደርጉን ይችላሉ ባልካሉበት ቦታ ሆነው ምን እናደርግ ለቆዳችን እንድንሄድ የሚለውን ነገር ኮንታክት ማድረግ እንችላለን ከስር በሚሄደው ስልካችን ላይም ስልካችን ከዛ ላይ ማግኘት ይችላሉ በእነዚህ ስልኮች በቴሌግራም በዋትስአፕ በፌስቡክ በኢሜል እንደውም በቅርቡ ደግሞ አናውንስ እናደርጋት አንድ ፕላትፎርም ትኖራለች አፕሊኬሽን እና ዌብሳይት ያያዘች እሷንም ፕላትፎርሙን ስንለቀው ደግሞ ጌትም ሀገር ላይ ያሉ ሰዎች የኢንተርናሽናል ሞድ ኦፍ ኮንታክትን መሰረት ባደረገ መልኩ ካሉበት ሀገር ሆኖ ቆዳቸውን ጤናቸውን መጠበቅ እንዲችሉ እንሰራለን በጣም ደስ ይላል እንግዲህ ከዚህ ከቤት አላካባቢ በተጨማሪ ደግሞ ያንዳንዱ ህብረተሰብ ጋር ተደራሽ ከመሆን አንጻር ሌሎች አካባቢዎች ላይ ቅርንጫፎች የመክፈት እቅድ ሲኖራችሁ ይሆን? አዎ አዎ በቅርቡ ወደ አዲስ አበባ ላይ የተለያዩ ቦታዎች ላይ ቅርንጫፍ የመክፈት ፕላን አለን እነዚህም ያው ሙሉ ተደራሽነቱን ትንሽ ለማስፋት እንሞክራለን ሲህ ያለውን ሰርቪስ እንደሚን በሰርቪስ አደርጋነው ወደ ሌሎቹ ብራንች እናደርጋለን በቅርቡም ደግሞ እናደርጋለን በያስባለሁ ዶክተር ጉብኝት ነው መጣነው ክሊኒካችሁን የምትሰጧቸውን ፕሮሲጀሮች ብናይ እንዲሁ ደግሞ ቤታችሁ ምን ይመስላል የሚለውን ለተመልካች ብናደርስስ በደስታ እዚጋ ማሽኖቻችን የምታዩ ነው ይሄኛው ኤሌክትሮኮታሪ ማሽን ይባላል የተለያየ አገልግሎቶች የሚሰጥበት ነው ማይነር ሰርጀሪ ሲሰራ ቀዶ ጥገና በሚሰራበት ሰዓት ምን ነገረገለበት ማሽን ነው የሚሆነው በኋላ ላይ ደግሞ ዶክተር ታካሚዎችን ወጣውታል እሱን በሚሰራ ሰዓት ደግሞ የበለጠ እንመለከታቸዋለን ከዚሁም አብዛኛው የቆዳ አካባቢ ያሉ የህክምና መገልገያ ቁሶች በጣም ተናንሽ ናቸው በዋነኝነት የሚፈልጉት ኤክስፐርቲስ ነው የባለሙያው የብቃት መጠን ነው እንጂ ማሽኖቹ በእጅም ይያዙ ተናንሽ ናቸው የባለሙያው ምን ያህል ብቃት አለው ምን ያህል ኢንተርናሽናሊ የሀገር አቀፍ ወይ ደግሞ ዓለም አቀፍ አክሴፕታንሱን የሚጠይቅ ነው እንጂ የማቴሪያሎቹ በጣም አነስ ያሉ ናቸው እንዲሁም ደግሞ ሌሎችም መገልገያዎች ይኖርብናል ወደዚህ ዘለቅ ብለን ደግሞ ሌሎቹን እናያለን ቅድም እንደነገርኩሽ ማቴሪያሎቻችን እነዚህን ይመስላሉ ይሄኛው ፕሮዳክት ብናየው የደርማ ፔን ወርልድ የሚባል ትልቅ ኢንተርናሽናሊ አክሴፕትድ የሆነ ISO ሰርቲፋይድ ዩሮፒያን ሰርቲፋይድ የአሜሪካ ምርት ነው እነዚህ ፕሮዳክቶች ቀጥታ ከአሜሪካ ኢምፖርትድ የሚደረጉ ናቸው በእነዚህ ፕሮዳክቶች ነው አብዛኛዎቹ የኛ አገልግሎቶች የሚሰጡት ይሄኛው ክሊንሰራችን ነው መጀመሪያ ከመምደምጡ እንደመጡ ታካሚዎቻችን የትኛውንም አገልግሎት ከመግኘታቸው በፊት ፕሮሲጀሮቹ ከመሰራታቸው በፊት ክሊንስ የምናደርግበት ማቴሪያል ነው ከዛ በመቀጠል ደግሞ ክሊንስ ካደረግን በኋላ ለተለያየ አገልግሎት የምንጠቀማቸው የመጀመሪያው ሃይላ አክቲቭ እንለዋለን ይሄኛው ፕሮዳክት ይህ ፕሮዳክት በጣም የ21ኛው ሴንቸሪ ትልቅ ግኝት ከሚባሉ እንትኖች ነው በፊት ላይ የጠባሳ እና ለተለያየ ነገሮች ኤክስሪ ቆዳን እንደ አዲስ ማምጣት ነገር ላይ ክሬሞችን ምናምን ነበር የምንጠቀመው እነዚህ ፕሮዳክቶች ከመጡ በኋላ ጠባሳ ማጥፋት እንችላለን ብለን በህክምና መናገር ተችሏል ማለት ነው አብዛኛውን ፕራክቲስ ከረንትሊ ቀደም እንዳወራ ነው ኢትዮጵያ ውስጥ የሌሉ ናቸው ለዚህም ደግሞ ይሄን ሰርቪስ ፕሮቫይድ ለማድረግ ዶክተር እንደነገርኩሽ ሰርቲፋይድ ናት ለዚህ ነገር ከኢንተርናሽናል ከራሱ ከደርማ ፔን ወርልድ ሰርቲፋይድ ናት ሌላኛው ፕሮዳክታችን ከዚህ ጋር ተያይዞ ሁሉንም ለማስረዳት ጊዜ ላይ ኖረን ይችላል ብዬ ነው ሬቲናል አክቲቭ ይባላል ይሄ ሬቲናል አክቲቭ እንደዛው ሁሉ የተለያየ ስኪኑን አዲስ በማድረግ ነገር ላይ ያኛው እንትኖቹን በሚዘጋብን ሰዓት ይሄኛው ደግሞ አዲስ ሴሎች እንዲፈጠሩ በማድረግ ይራዳናል ማለት ነው ሌላኛው ደግሞ ብሪትል ላይት ይባላል ብሪትል ላይቱ ይሄኛው ብሪትል ላይት ምንለው በተለያየ ማዲያት ይኖርና ማዲያት እንደምታከው
በጣም አስቸጋሪ ነው ለማከም። ብዙ ጊዜ ማዲያት ሰዎች ሊታከሙ ይመጡና ኢቭን አንዳንድ የተባብሶባቸው የሚሄዱ ነገር አለ። እኚህ እነዚህ ፕሮዳክቶች ከመጡ በኋላ ግን ማዲያት ላይም በጣም ይሄ ነው የማይባል ለውጥ ማሳየት ጀምረዋል ማለት ነው። እነዚህ ፕሮዳክቶች ይዘን ነው የጀመርነው። ለማህበረሰቡ ይጠቅማል ብለን እናስባለን። አብዛኛዎቹ ፕሮዳክቶች እንደያየሻቸው በጣም ሰርቲፋይድ ናቸው። እነዚህ ሴራቪ ምርቶች ናቸው፣ ሃይድሬቲንግ ሰንስክሪን ናቸው። ልክ ሰዎች ተሰርቶ ካለቀ በኋላ ለፀሐይ እንዳይጋለጡ በዚህ ተቀብተው ነው ከዚህ ቤት የሚወጡት ማለት ነው። አበባ ሙሽራ ሆኖ ማለት ነው። ካሁን በፊት ተስፋ አስቆራጭ የነበሩ ላይክ ማይጠፉ የሚመስሉ ነጠባሳ ምናምን ነገሮች አከተመላቸው ከዚህ በኋላ አከተመላቸው ማለት እንችላለን። በጣም እናመሰግናለን። ዞር ዞር እንበል። እስካሁን ያለን ቆይታ ይሄን ይመስላል። የምንሰጣቸው አገልግሎቶች ይሄን ይመስላሉ። ቀሪውን ደግሞ ከዶክተር አመል በሽር ጋራ የአዲስ አበባ ዩኒቨርሲቲ አሲስታንት ፕሮፌሰር እንዲሁም ሲኒየር ኤክስፐርት ደርማቶሎጂስት ጋራ መታደርጉ ይሆናል ማለት ነው። እስቲ ዶክተርን ጠይቀና ይሄ የዶክተር ክፍል ነው። ዶክተር አመል በሽር የአዲስ አበባ ዩኒቨርሲቲ አሲስታንት ፕሮፌሰር እንዲሁም ሲኒየር ኤክስፐርት ደርማቶሎጂስት ናቸው። እኔ ሌሎች ታካሚዎች እየጠበቁኝ ስለሆነ ቆይታ ከዶክተር ጋር እንድታደርጉ ጋብዛለሁ። የነበረን ቆይታ እጅግ አድርጌ አመሰግናለሁ ዶክተር። ጥቂት ቆይታ ላድርግ ከዶክተር አመል ጋር። አንተን በጣም አመሰግናለሁ። በጣም ቴንክ ዩ። ወአለይኩም ሰላም ወራህመቱላህ። ዶክተር ስለተገናኘን በጣም ደስ ብሎኛል። ጥቂት የሕክምና ሀሳቦችን ቆዳን በተመለከተ የተወሰኑ ሀሳቦች ብናነሳ ደስ ይለኛል። አረፍ ብለን ብናወጋ ደስ ይለኛል። ክብራትና ክብራን ተመልካቻችን፣ አምረን የቆዳ ክሊኒክ ነው የምንገኘው። ከረዳት ፕሮፌሰር ዶክተር አመል ጋር ተመልሼ መጥቻለሁ። ጥቂት ሀሳቦችን ቆዳና ቆዳ ነክ የሆኑ ሀሳቦችን እናነሳለን ከእሳቸው ጋር። አብራችሁን ቆዩ። ዶክተር ሰላም ነው? ሰላም ነው አልሐምዱሊላህ። እንዴት ናችሁ? ሰላም አልሐምዱሊላህ። አልሐምዱሊላህ። ጥያቄን እንግዲህ ከቆዳ አይነቶች ብንጀምር ደስ ይለኛል። ሁላችንም አንድ አይነት ቆዳ የለንም አይደለ? ኮመንሊ በዋነኝነት የሚታወቁ የቆዳ ታይፖችን ብናውቅ ደስ ይለኛል። የቆዳ አይነቶች በብዙ መልኩ ሊከፈሉ ይችላሉ፣ ግን ብዙ ጊዜ የተለመደው አከፋፈል 5 የቆዳ አይነቶች አሉ። እነዛም በቆዳችን ላይ ባለው ወዝ እና የውሃ መጠን መሰረት የሚከፈልበት የአከፋፈል መንገድ ነው። በዛ መሰረት 5 አይነት የቆዳ አይነቶች አሉ። የመጀመሪያው ወዛም ፊት የምንለው ወይም ኦይሊ ስኪን የሚባለው ነው። ያ በብዛት በጣም ቅባት የሚበዛበት ፊቱ ላይ ትንሽ መንገድም ከሄዱ በኋላ በጣም ወዛቸው ወጥቶ የምታያቸው አይነት ሰዎች ማለት ነው። እሱ አንድ የቆዳ አይነት ነው። ሁለተኛው የቆዳ አይነት ደረቅ ቆዳ የምንለው ነው። በጣም ድርቅ ብሎ የመፈርፈር ባህሪ ያለው ታጥበው እንትን ሲሉ የመወጣጠር ፊታቸው አይነት ባህሪ የሚያሳያቸው አይነት የቆዳ አይነት ነው። ሶስተኛ የቆዳ አይነት የምንለው ሁለቱንም የያዘ የቆዳ ወይም ኮምቢኔሽን ስኪን የምንለው ነው። የተወሰነ ክፍላቸው ደረቅ ይሆናል፣ የተወሰነ ክፍላቸው ደግሞ ወዛማ የመሆን ባህሪ ያለው። እነዚህ ሰዎች ላይ ብዙ ጊዜ የሚሆነው ምንድን ነው? በጉንጫቸው አካባቢዎች ያሉት ቦታዎች ደረቅ ይሆናሉ፣ ወይም ኖርማል የቆዳ አይነት ሊሆኑ ይችላሉ። ግን ከመሀል ግንባራቸውን ይዞ አፍንጫቸውን ይዞ ወደ ቺናቸው አካባቢ ወደ አገጭ ድረስ ያለው ቦታ ደግሞ በጣም ወዝ ያለው ይሆናል። እና እንደዚህ አይነት ቆዳ ያላቸው ሰዎች ትንሽ ለእንክብካቤ የሚከብዳቸዋል። ምክንያቱም ለደረቁ የሚያደርጉት ወዙን ያባብሰዋል፣ ለወዛም ደግሞ የሚያደርጉት ነገር ትንሽ ደረቅ ቆዳቸውን ሊያስቸግራቸው ይችላል። ይሄ ሶስተኛው የቆዳ አይነት ነው። አራተኛው የቆዳ አይነት ኖርማል ቆዳ የምንለው ነው። ብዙም የመድረቅም ብዙ ደግሞ ወዝም የመኖር ባህሪ የሌለው የቆዳ አይነት ነው። ብዙ ጊዜ ይሄ ጥሩ የቆዳ አይነት ነው፣ ምክንያቱም ብዙ ጥረት አይፈልግም። ግን እንደዚህ አይነት ቆዳ ያላቸው ሰዎች ደግሞ ብዙ ጊዜ ይዘናጋሉ። ብዙ ቆዳቸውን የመጠበቅ
እና የመንከባከብ ነገር አይኖራቸውም። ምክንያቱም አንድ ሰው በጣም ወዝ የሚበዛበት ከሆነ ያንን ኮንትሮል ለማድረግ አትሊስት በምን ልታጠብ እንዴት ላድርግ የሚለውን ያስባል። ኖርማል ከሆነ ግን እነዛን ነገሮች ያለማሰብ እና ቆዳን ያለመንከባከብ ባህሪ ይኖራል። ይሄ ደግሞ እድሜያቸው እየጨመረ ሲሄድ ቆዳቸው እየተጎዳ ቶሎ የመሸብሸብ ወይም የማርጀት ምልክቶች ሊታዩባቸው ይችላሉ እና ጥንቃቄ ይፈልጋል እንደዚህ አይነቱ ቆዳ። ሶ የመጨረሻ የቆዳው አይነት ሴንሲቲቭ ቆዳ የምንለው ነው። በጣም የሚቀላ እና ለብዙ ለማንኛውም ለምታረጊው ቅባትም ቶሎ የመቆጣት ባህሪ ያለው የቆዳ አይነት ነው። ሶ ይሄኛው እንደዚህ አይነት ቆዳ ያላቸው ሰዎች በጣም ምን እንደሚቀቡ እንዴት እንደሚያደርጉ ይቸገራሉ ብዙ ጊዜ። ምክንያቱም ለሁሉም ነገር ሴንሲቲቭ የመሆን ነገር ይኖራቸዋል። በቀላሉ ቆዳቸው ይቆጣል። በጣም ጥሩ ዶክተር። በዋነኝነት ቆዳችንን አፌክት ሊያደርጉ የሚችሉ የቆዳ በሽታ የታወቁ የቆዳ ችግሮች ምን ምን ናቸው? ብዙ አይነት የቆዳ ህመሞች አሉ። ግን ወደኛ ሀገር ስናመጣቸው ኮመን የምንላቸው እና በብዛት የምናያቸው አንዱ ብጉር ነው። ብጉር በጣም በብዛት እናያለን። ማዲያት በብዛት ይታያል። ብዙ ሰዎች ላይ ጠቁሮባቸው ይታያል። ቪቲላይጎ ወይም ለምጥ የምንለው አንዳንድ ሰዎች ላይ ሊታይ ይችላል። ሶሪያሲስ፣ የፊት መቅላት ብዙ ብዙ ሰዎች ከመድኃኒቶች ጋርም ተያይዘው እንዲሁም ፊታቸው ቀልቶ ይመጣሉ። ከዛ የህፃናት ላይ ስንሄድ ደግሞ ህፃናት ላይ የህፃናት ፎረፎር በጣም ኮመን ነው። ህፃናት ፎረፎር ይዟቸው ይመጣሉ። እነዚህ ነገሮች ሁሉ መታከም የሚችሉ ናቸው በቀላሉ። ሌላው ህፃናት ላይ ግን አለርጂዎች በጣም ኮመን ናቸው። በተለይ ጉንጫቸው ላይ በጣም ቀልቶባቸው የምታያቸው ህፃናቶች ከአስም ጋር ከምናምን ጋር ተያይዘው አለርጂ ብዙ ጊዜ ያጠቃቸዋል። ሌላው ኪንታሮቶች የህፃናት ኪንታሮት የምንለው እዚህ ፊት ላይ የሚወጣው እና አዋቂ ኪንታሮት እጅ እግር ላይ የሚወጣው እነዚህ አስቸጋሪ ናቸው። ግን ክራዮቴራፒ የሚባል ህክምና አለ። በዛ በቀዝቃዛ ናይትሮጅን መጥበስ ይቻላል እና ማጥፋት ይቻላል። ሌላው ኮመንሊ የምናየው እነዚህ ጥቋቁር ሆነው ፊት ላይ የሚወጡ ጎላ ጎላ ያሉ ጥቁረቶች ብዙ ሰዎች ላይ ይታያሉ። ብዙ ጊዜ ጥቁር ቆዳ ያላቸው ሰዎች ላይ ኮመንሊ ይታያሉ ይባላል። እኛም ሀገር በጣም ኮመን ናቸው። እነሱንም ደግሞ የተወሰኑ የህክምና እንትኖች ማጥፋት ይቻላል። ሌላው ደግሞ ማይክሮኒድሊንግ የሚባል ሰርቪስ አለን። ይሄ ማይክሮኒድሊንግ የሚባለው ሰርቪስ ለብዙ አይነት ህመሞች እንደ ህክምና እንጠቀምበታለን። ለብጉር ጋር ተያይዘው ለሚመጣው ጠባሳ፣ ለጥቁረት፣ ለጸጉር መሳሳት ራሱ ያገለግላል እና ለእነዚህ ሁሉ ህክምና መሆን የሚችል ነው እና ትናንሽ መርፌዎች ያሉትና እሱን ከፈት ከፈት ስለሚያደርገው ቆዳም ያንን ለማዳን ቆዳችን እንትን ሲል እንደ አዲስ ቆዳ ስለሚያመርት ንጹህ ቆዳ አዲስ ቆዳ የመመረት እድሉን ከፍ ያደርገዋል። በዛ ላይ የምንጠቀማቸው ክሬሞች የተለያዩ ችግሮቹን የመቀነስ ባህሪ ያላቸው ጥቁረቱንም፣ ብጉሩንም፣ ማዲያቱንም ምናምንም ማለት ነው። ስለዚህ ይሄ አንዱ ሰርቪሳችን ነው የምንሰጠው። ዛሬም አንድ ፕሮሲጀር አንድ ሰው ላይ ሰርተን እናሳያችኋለን። ሌላው ኦንላይን ኮንሰልቴሽን ነው። አሁን በቅርብ ጊዜ ላውንች እናደርገዋለን ብለን እናስባለን። በአፕሊኬሽን የታገዘ ኮንሰልቴሽን ኦንላይን የሚፈጠርበት አሁን ብዙ ውጭ ያሉ ወንድም እህቶቻችን እንደዚህ ሐኪም የማግኘት እድላቸው ዝቅተኛ የሆኑ ቦታዎች አሉና እነዛ ሰዎች አትሊስት በሚጠቀሙባቸው ሶሻል ሚዲያዎችም ሊሆን ይችላል ምናምን ኮንሰልት ማድረግ ወይም ማማከር የሚችሉበትን አማራጮች የመፍጠር ሀሳብ አለን። በተጨማሪ ዶክተር የኔ ቆዳ ወዛማ ነው እና እኔን ጨምሮ ሶስት እንሆናለን እና ምን አይነት ትሪትመንት ነው ለእኔ ሰጀስት የሚደረገው? መቼ እንደምታነሹ ገርሞኝ ነበር። ጥሩ ለመነሳት ብዙ ክሊንሰሮች አሉ። አሁን ከዚህም ላይ አንድ ክሊንሰር እንደው ይመርጥልሽ። አሁን ይሄ አለ ሴራቪ ነው፣ ፎሚንግ ፋሻል ክሊንሰር። ይሄ ሳምፕል ስለሆነ አክቹሊ ያኛው ሳይዙ ትልቅ ነው እና እንደዚህ ፎሚንግ እንትኖች ሲሆኑ ብዙ ጊዜ ለቅባት ላለው ቆዳዎች ጥሩ ናቸው እና እንትናቸውም ላይ ስታዩ ለኦይሊ ስኪን ይላል። ስለዚህ ማንኛውም ስንገዛ እንደዚህ ብጉር ያለበት ሰው ሲገዛ ለኦይሊ ስኪን የሚል ወይም ኦይል ፍሪ የሚል መሆኑን ማየት ያስፈልጋል።
ካላወቀን ሌሎች ሰዎች እንዲያማክሩ እንደው ወዛም ለሆነ ፍቴ ይሆናል የሚለውን አጣርተን መጠቀም ያስፈልጋል። ስለዚህ ቀደም ሲል ያሉ ፕሮሲጀሮችን ማየት እንችላለን። የኔንም እንጀምራለን። አሁን ስለማያልቅ ያው ቆዳ ህክምና ትንሽ ዘለግ ያለ ጊዜ ወስዳልና አሁን እንጀምራለን። አዎ ፕሮሲጀሮች ለመስራት የተወሰነ ጊዜ መድኃኒት መውሰድ ስላለብሽ ያንቺን ሌላ ጊዜ ነው ፕሮሲጀሩን እናረጋግም፣ ግን ህክምናዎቹን እንጀምራለን። ፕሮሲጀሮቹን ሌላ ከዚህ በፊት የወሰዱ ሰዎች ላይ እናያለን። በጣም ጥሩ። ተመልካቾቻችን አምረን የቆዳ ህክምና ክሊኒክ ነው የምንገኘው። ጉብኝታችን አልተጠናቀቀም። ጥቂት ፕሮሲጀሮች ምን ይመስላሉ የሚለውን ወደ እናንተ የምናደርስ ይሆናል። አባችሁን ቆዩ። ተመልካቾቻችን እንግዲህ ከዶክተር ጋር የምናደርገው ጉብኝት እንደቀጠለ ነው። ፕሮሲጀር ለማየት ወደዚህ ሩም መተናል። ዶክተር ምንድነው አሁን የምናየው ፕሮሲጀር? ምን አይነት ትሪትመንት ነው መሰጫት? ኦኬ፣ እሷ ላይ የምናያቸው እነዚህ ጥቁር ሆነው ጉብ ጉብ ያሉ እንትኖች ናቸው እዚህ ጋር የምታያቸው። እነዚህ ነገሮች ብዙ ጊዜ ከዘር ጋር ተያይዘው የሚወጡ ናቸው። እድሜ እየጨመረ ሲሄድ ቁጥራቸውም መጠናቸውም የመጨመር ባህሪ ያለው። ግን ጥሩነቱ ምንድን ነው? በዚህ ማሽን ይሄ ኤሌክትሮኮተሪ ማሽን ይባላል። በሱ ማሽን ጠበስ ጠበስ በማድረግ እንዲረግፉ ማድረግ ይቻላል። ስለዚህ ያንን ነው ዛሬ የምንሰራላት ማለት ነው። ለሷ እዛው ባለበት የማክሰም ስራ ነው መጀመሪያ ማደንዘዣ ይቀባላቸዋል እና 45 ደቂቃ ያክል ይቆያሉ። ማደንዘዣው እስከሚሰራ ድረስ አምስቷ ተቀብቶላት 45 ደቂቃ ቆይታለች። ስለዚህ አሁን በማሽኑ እዛው ላይ ድርቅ ድርቅ እናረጋቸዋለን። በራሳቸው ጊዜ ቆይተው ይረግፋሉ። ምንም የሚተውት ነገር አይኖርም። ሙልጭ ነው የሚለው፣ ጥቁረትም ጠባሳም የመተው ባህሪ የለውም። ያንን ነው የምንሰራላት። የእሱ አክቹዋሊ ብዙ አይደሉም፣ ግን በጣም የሚበዛባቸው ነው። ትልልቅ ያላቸው ሰዎችም አሉ። በቀላሉ በዚህ ትሪትመንት ማጥፋት ይቻላል። ስለዚህ ማየት እንችላለን ፕሮሲጀሩን። ጥሩ። እሺ፣ አሁን እንትን ላደርግልሽ ነው። እሺ፣ የተወሰነች ጥዝ የምትል ነገር ልትሰማ ትችላለች፣ ግን ማደንዘዣው ስላለ ብዙ ህመም አንጠብቅም። እሺ። የተደረገላቸው እንትኖች ትንሽ ቀላ እና ጠቆር ይላሉ። ብዙ ጊዜ በሶስት ቀን ውስጥ ምናምን በጣም ይጠቁሩና መርገፍ ይጀምራሉ። ብዙ ጊዜ በሳምንት ውስጥ ምናምን ረግፈው ይጨርሳሉ። ብዙ ጊዜ በሁለት ሳምንት እንቀጥራቸዋለን ለውጡን ለማየት ማለት ነው። እና አንዳንዴ በጣም ትላልቆቹ ይረግፉና ትናንሾቹ ይቀራሉ። ሪተች እንሰራላቸዋለን ከሁለት ሳምንት በኋላ። የቀረ ነገር ካለ ቼክ እናደርጋለን። ጉብኝታችን አልተጠናቀቀም። አብራችሁን ቆዩ። ስለዚህ አሁን ፕሮሲጀሩን ከመስራታችን በፊት ማይክሮኒድሊንግ የሚባለውን ፕሮሲጀር ማደንዘዣ ያስፈልገዋል፣ ትንሽ ህመም ምናምን እንዳይኖረው ማለት ነው። ስለዚህ ይሄ ኤም ላይ ይባላል፣ የሚቀባ ማደንዘዣ ነው። ስለዚህ ቺን ፊቷን እንቀባትና ትንሽ ላስቲክ እናደርግላታለን በደንብ እንዲሰራ። እዛ ከ45 ደቂቃ በኋላ ተመልሰን ፕሮሲጀሩን እናያለን ማለት ነው። የኔ ስራ ማገዝ ነው። እና ምንድን ነው ማገዝሽ? እቺን ከዚች ላይ የቆረጥሽ ላስቲክ ትሰጭኛለሽ። ኦኬ። እሺ፣ ተለጠፈ ማረግበት። ሬቲናል አክቲቭ ትባላለች። እቺ ደግሞ አሁን ለብጉር በጣም አሪፍ ናት። ስለዚህ ብጉሩን ጥርት ያደርግልሻል ማለት ነው። ስለዚህ ማይክሮኒድሊንጉን ለተለያየ ፐርፐዝ ነው የምንጠቀመው። ስለዚህ ለተለያየ ነገር ስንጠቀመው ደግሞ የተለያዩ አይነት ክሬሞች ነው የምንጠቀመው እና ለዛ እንትን የሚጠቅሙ አይነት ክሬሞች እናደርጋለን ማለት ነው። ለእሷ ግን አሁን እሷ ጥቁረት ነው ያለው ቆዳዋ ላይ የተወሰነ እና እንትኖች አሏት። ትንሽ ቆዳዋ የመጎዳት ነገር፣ ትንሽ ሸብሸብ ማለት አንዳንድ ቦታዎች ላይ እና በጣም የመድረቅ ነገር አለው። ስለዚህ እነዚህን ሁሉ ማይክሮኒድሊንጉ ቆዳውን መልሶ ራሱን እንዲጠግን ስለሚያደርገው ጥቁረቱም በጣም ይቀንሳል፣ ድርቀቱን በጣም ይቀንሰዋል። ቆዳውን ጤነኛና
ያንገስ መስላል ማለት ወጣት የማድረግ አይነት ባህሪ አለው። ከዚህ ለዛ ነው የምንሰራው። ከ45 ደቂቃ በኋላ እንመለስ። ደስ ይለኛል። ተመልካቾቻችን ከሁለተኛው የትሪትመንት አይነት ፕሮሲጀር ጋር ተመልሰን መተናል። 3 ሆነናል። 3 የሆነበትን ምክንያት ዶክተር ተነግራናለች። እንዲሁም ደግሞ ለምን አይነት የቆዳ ችግር እንደሚሰጥ ትሪትመንቱንም እንዲሁ ታነሳልናለች ዶክተር። አመሰግናለሁ። ይሄ ማይክሮኒድሊንግ ይባላል። ይሄ ዶክተር ፔን ይባላል። ይሄ ፕሮሲጀር ለብዙ አይነት የቆዳ ህመሞች መጠቀም እንችላለን። ስሙዝ በጣም ለስላሳ ቆዳም እንዲኖረን ከፈለግን ማይክሮኒድሊንግ በተወሰነ ጊዜ ማድረግ ይመከራል። እህታችን ማዲያት አላት በሁለቱም በኩል። ለተወሰነ ጊዜ በመድኃኒት ትሪት እያረግናት ነበረ። ጥሩ ለውጥ አለው፣ ግን የተሻለ በደንብ ማዲያቱ እንዲቀንስላትና ቆዳዋ ደግሞ እንዳልኩት ለስላሳና ጥሩ ቆዳ እንዲሆን ስለሚያግዝ ማይክሮኒድሊንጉን ዛሬ እንሰራላታለን ማለት ነው። መጀመሪያ ከማጽዳት እንጀምር። ግማሹን ክፍል ጨርሰናል። አሁን ደግሞ ወደ ግማሹ እንሄዳለን። ኦኬ፣ አንዱን ሳይድ ጨርሰናል። ወደ አንዱ ሳይድ ነው የሚቀረን ማለት ነው። እዛችን ሳይድ እንሰራለን። በጣም ጥሩ። ክብራትና ክብራን ተመልካቾቻችን፣ አምረን የቆዳና የአባላዘር ሕክምና ክሊኒክ ተገኝተን ስናደርግ የነበረው ቆይታ ይህን ይመስል ነበር። በዚህ መልኩ ፕሮሲጀሮችን አንዳንድ ደግሞ ጠቃሚ የምንላቸውን ሀሳቦች ወደ እናንተ አድርሰናል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። የመወዳ ተከታታዮች ቆይታችንን እንደሚወዱት አልጠራጠርም። ቆንጆ ቆይታ ነበር፣ ጥሩ ሀሳቦችን አሻግረናል። እጅግ አድርጌ አመሰግናለሁ። ክብራትና ክብራን ተመልካቾቻችን፣ አምረን የቆዳ ህክምና ክሊኒክ የነበረን ቆይታ ይህን ይመስል ነበር። እኔ እንኳን አልወጣም ዛሬ ህክምና እጀምራለሁ። ካርድ አውጪ ምናምን አትሉኝም ማለት? ምንም ችግር የለም። አዎ ካርድ ምናምን አውጪ አልባልም። እኔ እዚሁ ቀርና ህክምናዬን እጀምራለሁኝ። መወዳችን ይቀጥላል። ቆይታችሁን የእረፍት ቀናችሁን ከመወዳ ጋር አድርጉ። ውድ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አብራችሁንም ቆዩ።